የፊልም ማክ አክተሮች ጋር አወዳድረን ሌላውን እየለጠፍን ወነተኛ የቤተ ክርስቲያናችን ስዕሎችን እየለጠፍን አው አጋንንትን ማንጫጫት ግን ይገባናል። አው በቅዱሱ ላይ በቅዱሱ ስዕል ላይ ያደረው የእግዚአብሔር መንፈስ አጋንንትን ያንጫጫዋል። ለዚህ ነው የጌታን ስዕል የቅዱሳን ስዕል ላይ የሚዘባበቱ ሰዎች እየበዙ ያሉት። ሊቁ ባስሊዮስ ብቻ አይደለም ሊቁ ጎርጎሪዮስ ዘኑሲስ ተፈጥሯችን ያሷበ እግዚአብሔር ከተጠቀመባቸው ብሩሾች አንዱ ፍቅር ነው ይለናል። ሳሊ የሰውን ምስል በቅብ አሳምሮ እንደሚያዘጋጅ የተለያየ ቀለማትን ተጠቅሞ እንደሚያስጌጠው እያንዳንዱ ቀለም ከሰውነት ክፍል ጋር የተስማማ የተዋሃደ አድርጎ እንደሚያዘጋጀው የእውነተኛና ያልተቀዳ ውበት ምናልባትም በትክክል በምስሉ ላይ ተላልፎ እንመለከታለን። ይኸውም በሰው ላይ የምንመለከተው የእግዚአብሔር መልክ ነው። እንድትረዱት የምፈልገው የእኛ ሳሊ ሲስለን እርሱን እንድንመስል አድርጎ ነው። የእርሱን ውበት በእኛ ውስጥ ሰውሯል። በቀለም ፈንታ በተለያዩ መንፈሳዊ በጎነት አሳምሮናል ይለናል። ጌታ እኛን እንደሳለን አሁን እኛ ስዕል እግዚአብሔር ነን። የሰው ልጅ የእግዚአብሔር መልክ ነው። አሁን የእግዚአብሔር መልክ በእኛ በሕያው ተንቀሳቃሽ በሆነው ምስል ላይ ይታያል። ስዕል የጀመረ እግዚአብሔር መሆኑን ማስተዋል ያቃታቸው በርካታ ሰዎች አሉ። ስዕል እኮ የጀመረው ራሱ እግዚአብሔር ነው። መላእክት ቅዱስ ቅዱስ ብለው ሲያመሰግኑት ከእነሱ ተሰውሯልና ይቺ አራተኛይቱን ሰማይ ሰማያት ኢየሩሳሌም ለማናት ብለው ሲጠይቁት እሱ ደግሞ ምን አላቸው? በስድስተኛው ዕለት የምፈጥረው በመልኬና በምሳሌ በስድስተኛው ዕለት የምፈጥረው አዎ ለሰው ልጅ ናት አላቸው። መልኩን አይተውት አያውቁምና መልኩን በፍጹም የማየት ጉጉት አድሮባቸው ያና አዳም እስቲፈጠር ድረስ ቸኮሉ። አዳም ተፈጥሮ ቢያዩት እግዚአብሔርን እንዳዩት ቁጥር ነዋ። ምክንያቱም አዳም ላይ የእግዚአብሔር ስዕል አለ። እኔና እናንተ ላይም የእግዚአብሔር ስዕል አለ። እግዚአብሔር እኮ እኔንና እናንተን ይመስላል። የሱን ምስል የሱን መልክ የሱን አርያ እንድንመስል አድርጎ እኛን ነው የሳለን ስሎናል። ስለዚህ ሳሊያን እግዚአብሔርን አብነት አድርገው የቅዱስ ጳውሎስን የቅዱስ ጴጥሮስን ከፍጥረታት ሁሉ የከበረች እመቤታችንን እንደነዚህ ያሉ ደጋግ አባቶችና እናቶች ስዕል ይስላሉ። የእግዚአብሔር ምስል መልክ ከምንም ነገር ጋር ስለማይነጻጸር ሰውም ይህም እውነተኛ መልክ መልኩ በመሆኑ ከሌሎች ምድራዊ ነገሮች ጋር አይቀላቀልም። እኛ አለ አሁን እናስተውል። እዚህ ጋር ሊቁ የሚነግረንን ታላቅ ምስጢር ጆሮአችንን ከፍተን እንስማ። እኛ በጌታችን ስዕል ፊት እንስገድ። ስዕሉን እኛ በጌታችን ስዕል ፊት ስንሰግድ ስዕሉን እናመልከው ብለን አይደለም። ስለኛ ብሎ የተወለደውን መወለድ የሞተውን መሞት እና ትንሣኤውን በማሰብ ልናከብረው ነው እንጂ አለ። እኛ በስዕሉ ፊት በጌታ ፊት በጌታ ስዕል ፊት ስንሰግድ ስዕሉን የምናመልከው አይምሰላችሁ አለ። ቀለምና ቡርሹን ይሄ አቡጀዲውን ወይም ደግሞ ወረቀቱን ግርግዳ ላይም ከተሳለ ግርግዳውን እያመለክን የሚመስላቸው አንዳንድ ልበ ሰነፎች አሉ። እንደዛ አይደለም። በስዕሉ ፊት ጌታ ተሰቅሎ ብናየው በቀራንዮ ላይ ልክ እንዳለን ከእመቤታችንና ከዮሐንስ ጎን እንዳለን ሆነን እንዲታሰበን ስዕሉ በተመስጦ ወደዛ ቀራንዮ ኮረብታ ላይ ስለሚመራን በተመስጦ ዓለም ውስጥ በቀራንዮ ላይ ሆነን በዛች ብርሃኗን በከለከለችው ፀሐይ ደም እንባ በምታለቅሰው በጨረቃ ፊት ሆነን ጌታን ያደረገልንን ነገር በማሰብ ለሱ እንሰግዳለን እንጂ እምን ሰግደው ለጌታ ነው፣ ለወረቀቱ አይደለም፣ ለቀለማቱ አይደለም፣ ደግሞ ስዕሉ ለተሳለበት አቡጀዲ አይደለም። እነዛማ ማቴሪያል መሆናቸውን እናውቃለን። እኛ ግን ከስዕሉ ባሻገር ስዕሉ እየመራን የምንሄድበት ቦታ አለ። የሰው ልጅ እኮ አስር የስሜት ዋሳት ነው ያሉት። ይሄ ግዑዙን ዓለም የሚያይበት አይን አለው። ይሄ አንድ የስሜት ዋስ ይባላል። ረቂቁን ዓለም የሚያይበት አይን አለው። እኛ በስዕል ውስጥ በግዙፍ የሚታየውን ስዕል ወደ ረቂቁ ወደሚታየው ወደ ታላቅ የተመስጦ ቦታ ሰማይታት አዎ በእውነት ደማቸውን እስከ ማፍሰስ ድረስ የጨከኑበትን ታላቅ ምስጢር ያገኙበት ወደ ቀራንዮ ነው የምንመራው።
إما بيتاچين يقدس تدنجل مريم سئل تسلو لجوان أقفا بنبرة شبت بوتا بزابة بيتليهم ودعلونو يمن نهدو إنيا قزوفون يمي تايون سئل ودرككو ودمي تايو عالم يمن هربت من قد أچندو بزو شاستولوم لابو جدي يمن سقدي مثل أچوال لك ألمات يمن سقدي مثل أچوال يهال ما استوالنو سئل بمسارتو وانناو بالبيت وكلنانو يوانناو يبالبيتو وكلنانو سئلات يمي وكلوت وانناو بالبيتون كونه تمسا سايا كبروت لستاتشو يقبالي لال كدوس كيرلوس زي اسكندريا سئلات يمي وكلوت وانناو بالبيت كونه تمسا سايا كبر لستاتشو يقبال لمسالي بتعمي من نودو عند سو كال لسو كال انتلك فكر يتنسا فوتون سنناغن ينسمو عال سئلون سنناغن او درتاك اللي استقتن تبك عدرغن الناك فوالن يمن تلاو سو فوتوك عغن زاري عم باغنن يتبالو يعلم مريوك هزب بهزب زند تك او موسي النساب باتشو مجم مريعي ميدرغو تلقو تقبار مندنو فوتواتشون ما قاتلنو فوتواتشون سيا قاتلو تلنسو يعلاتشون تلاتشا اي اقلتونو دقنو يمنو دونسو فوتون سنناغن يو تبك عدرغن سننسمو او درتاك استقتن سنناقفو لفوتو بالبيت يعلن انتلك فكر اي اقلتنو لمن قن ومترقوم يسفل لغو عون يجيتا يسوس كريستوس انسئل اكفادر جيب سمو وددرتي استقجي او بونات عطبك يبيزو لسو يعلنين فكر يتا ايا قلس كنونجي لابو جدينا لفوتو سئل عدل اين نمزي اسر الدالي كو كيرلوز اسكندريا سئل يمي وكلوت وانناون بالبيت كونا تمسا سايا كبروت لستاتشي يقبال سئل مسارات يعلباتشو بالبيتون تكتلو مسارات عدرقو مهون عالبتال او بالبيتون مسارات عدرقا بيتا كريستيان سئلات انتسل عالج جيتا سلنيا فكر بكراني ولاي تسقلو عالنا مسقلو نمزوتر اندن ناس تاوس بميتا يو ابو جدي لاي كلماتن هبرت عسجيتا يجيتا نسن سقلت تسل عالج لك بيتا كريستيانو سنقبا كراني ولاي لك اند تسقلو نو يتسالو نسئل سنناي لباتشن بفكرو يوغال عالماوي عصابو تشاتشن نتلهن عاشق انترن ورورن بسماوي عصاب لباتشن يتأمدال او دياقونو من ديلن لبوناتش وديتنو يلال او سئلو ودي مران ودي سماينو اندلو عالن ينادقو سلزيهم لتمستو عالم يربانيت اكمن زندنو يتسالوت سئلات يمي وكلوتو عناون بالبيتو كونة تمسا سايا كبروت ننسا تاچو يقبال قدوسيو عنسا فورك يا ديس كيدان يبلو كيدان المسعيفت بمترقوم يمي تاوكو باندبتو بمي سبكو سبكت تافاج النت يتنسا عفورك يتبالو بنغستات فيت يالا فرات تكساس مغستات يمي تلب يمي تل منفساو يقرماين برو ايه تعلق سو ايه بيتا كريستيان ايماد سلسلات تناغروال بزو چاچين عمالاج جيتا يالا بلن امن تكسو يننو بالو عالبت كبت بالو عالبت كوبت لك امان ديلو عبو استي سلسل يتناغرون من نسماو አንዱን ወዶ ሌላውን አሽቀንጥሮ ከአንድ ሰው ላይ እየመረጡ መቀበል የሃይማኖተኝነት መገለጫ አይደለም እንዴ ለናል ብሩክ የሚሆን ቅዱስ ጳውሎስን በጣም ይወደዋል ዮሐንስ አፈወርቅ መልእክታቶቹን በማንበብ በተጠመደ ሰዓት የሚያደርገውን ተግባር ነው እዚ ላይ በቅርብ የነበሩት ታሪኩን የጻፉት ደቀ መዛሙርቱ ያስረዱት የሐዋርያውን ስዕልም አንዳንድ ጊዜ ከድካም የሚያርፍበት ቦታ አስቀምጦት ነበር መልእክታቱን በሚያነብበት ወቅትም ስዕሉን ከፊቱ አድርጎ ሐዋርያው ካጠገቡ በአካል እንደተገኘ በማድረግ ይናገራል እርሱም ያመሰግነዋል ሐሳቡን በሙሉ ወደ እርሱ ያደርጋል የቤተ መንግስት ልብስ ብትነቅ ንጉስን መናቅ አይደለምን የንጉስን ስዕል መናቅ ንጉስን መናቅ መሆኑን አትመለከተምን አንድ ሰው ከእንጨት ለተሰራ ምስል ወይም ከብረት ለተቀረጸ የንጉስ ሐውልት ንቀት ቢያሳይ ሰውየው የሚዳኘው ህይወት ስለሌለው ቁስ ነቀ ስዕል ወይም ከብረት ለተቀረጸ የንጉስ ሐውልት ንቀት ብታሳይ ሰውየው የሚዳኘው ህይወት
ለሌለው ቁስ ንቀት እንዳሳየ ሳይሆን ለንጉስ ንቀት እንዳሳየ መሆኑን አታውቅምን? ለንጉስ ስዕል የሚቀርብ ማንኛውም ንቀትና ውርደት ለንጉሱ የሚቀርብ ንቀትና ውርደት መሆኑን አስተውል ብሎ በመልእክቱ ላይ ጽፏል። አሁን የመለስ ዜናዊን ፎቶ ያቃጠለ ሰው ወረቀት አቃጠለ ተብሎ ማንም ሰው ችላ እንደማይለው በዚህ ሰዓት የነገሱ በዓለም ላይ ታላላቅ ነገስታት አሉና የአንዱን ፎቶ መርጦ ፎቶውን ቢያቃጥል አንድ ወረቀት አቃጠለ ተብሎ ችላ ተብሎ እንደማይታለፈው ጌታ ኢየሱስ ክርስቶስ የተሳለበትን ስዕል ያቃጠለ ሰው የጌታን ክብር እንደናቀ እንደነቀነቀ ይወቅ። የጌታ የኢየሱስ ክርስቶስ ስዕል ያለበትን ያከበረ ሰው ደግሞ ጌታን ነው ያከበረው። ምክንያቱም በስዕሉ ውስጥ የሚያየው ጌታን ነው። ጌታ ያደረገለትን ነገር በማሰብ በስዕሉ ውስጥ ወደ ረቂቅ ዓለም ይጓዛልና በተመስጦ ዓለም እንዲዋኝ ስዕሉ ይረዳዋልና እቅፍ አድርጎ ሲስመው ከጌታ ጋር ያለ መስሎ ይሰማዋልና። አዎ ይህን ስዕል ያከበረ እግዚአብሔርን ነው ያከበረው።